አለሽ ነው ሀ የት ነው አለሽ አሁን እሱ ወንዶ ነው አለ በስራ ወንዶ ነው ያለው ቤታችን ወንዶ ነው አይደለም ተከራይተን እዚህ ነው የምናወራው አዋሳ እግዚአብሔር ያዘጋጀላችሁ ቦታ አሜሪካ ነው አሜን አሜሪካ አሜሪካን ምን አለሽ እህ ምንድን ነው የዲቪ ወርቀት ወርጠ ለጌታ ክብር ለልታ ይችላል ሃሌሉያ አላየም አልከበውን አልከፈትኩም አላየም አሜሪካ ነው ማየው አሜን በትዳራችሁ ላይ የሐሳብ ግጭት አለ ሰላም የለም ፍቅር የለም አንድነት የለም ልጅ ስለመጣ ነው እንጂ አንድ ላይ መሆን እስከማትችሉ ድረስ መጥፎ ጉዳይ ነው ማየው ከዛሬ ጀምሮ ቤትሽ ይፈወሳል ትዳርሽ ይፈወሳል ፍሬ ፍሬ እንዴት ነሽ ታውቂ ነው ዘርጌ አውጪ ተሳክቶልሻል አሜን ሄደሻል አንቺ አሜን ላንቺ ይሳካልሽ አዋጅ ሁሉ ቀየርኩም ወንድሞችሽ ላይ ማለት ነው የሚወረወር ቀስት ነው ማኛው ቤታችሁ ውስጥ እጅግ በጣም በገንዘብ በሀፍት ሰዓት በጌታ ጸንቶ እንደይኖሩ የምንከራተቱ ያቱ የሚቸግሩ ሰዎች ነው ማኛው ገና ዛሬ መጣችሁ እዚህ ግቢ ኃይልሽ ይታደስ ታርክስ ተቀየረ ይሳካልሽ በጌታ በኢየሱስ ኃይልሽ ይታደስ ምርኮሽ ተመለሰ አባት እግዚአብሔር ሆይ ጽዮንስ እኔ ራሴን አንቺ እዚህ ታገለግል ለጌታ ክብር በሰላም ትወልጃለሽ በሰላም ትወልጃለሽ በሰላም ትወልጃለሽ መልካም ሆኗል ይሄ ልጅ በህይወት የለም ከጭንቅላቱ ለዋ ባይል ሲፈስ ነው ማየው ሀክሞች ምን አሉሽ በህይወት የለም አሉሽ ናይ ቶሎ ብለሽ ለጌታ ክብር እልልታ ጮቴታል የታ እልልታ ለጌታ ጮት እልልታ አባት እግዚአብሔር ሆይ በጌታ በኢየሱስ ስም አባት እግዚአብሔር ሆይ አባት እግዚአብሔር ሆይ አባት እግዚአብሔር ሆይ እቺም ማለባችሁ አሁን እንደው ነው የምትሆነው አንድ ይሄ መድኃኒት ነው አንደኛ ከኤችአይቪ ትፈወሳለ ሁለተኛ ይሄ ልጅ ከሶስት ደቂቃ በኋላ ህይወቱ ይመለሳል ለጌታ ጮት እልልታ ይችላል ሃሌሉያ ናይዚጋ አንደኛ አይዞሽ አንደኛ ህይወቱ ሁለተኛ ጭንቅላቱ ሶስተኛ ሙሉ ጤነት ተመልሶ ልክ የዛሬ ሳምንት ጤነኛ የሆነ ልጅ እንዳለ ቼክ አድርጋችሁ እዚህ ቦታ ላይ እንገናኛለን ለጌታ ለልታ ስልክ ያዘሰዋል ስልክ ጻፍ እስቲ አንዴ ቶሎ በል 79 አዎ በጥቁር አንበሳ ሞታ ያለ ቶሎ በል ደውልልኝ ቶሎ በል ለጌታ ለልታ ዘርጋጅን አንቺ ገነት ጥቁር አንበሳ ላይ ልጅሻት ሞትም እዛና ያለችው ያማታል በጣም ያማታል ልትሞት ነው ጌታ ቀድሟል አረ ለጌታ ጮት ልልታ ጮት Hallelujah. አንሶ ኢየሱስ አይደለም? ኢየሱስ ድገሙስቲ ኢየሱስ ያው ጨለማ ሲሰባ ይቻለው። አሜን። ሞት ተነሳ። አሜን። ከጥቁር አንበሳ ከዚህ በኋላ ከአስር ደቂቃ በኋላ ትወጣላችሁ ብለኝ ነገራችሁ። አሜን። አረ ለጌታ ጮት ልልታ ጮት ልልታ የመስሎ ባ እንደፈሰተ ለሽከለታ
Hallelujah. Who let's see me a lot? Adana Chinawshim Tibalt. Tokoran Basala. Yenuse Balabit. Yenuse Balabit. Tokoran Basana Mayo. Haman and Lechu. Little Motker Balechi. Zarek Ali Watol. Yota Hosal. Harala Gata. Hallelujah. Na semai. Anchim semi. Enyo amulko mele maadra gellacho. Ahono wotu yefellegacho akimete dacho. Enenya lije endore check adergacho. Ehe amulko sahal kitemat allacho. Amen. Hidi akim bet dersena. Legeta. Tuwa legeta. Tuwa. Hallelujah. You don't bet yante. Irga chafene. Salam ne yante. Amen. Aho inti no mi hono. Eshi. Ke erejim gize befit yete falija alle. Ah. Yete falija alle. Kante ay tasawuru alle. Ah. Ine begeta menfes ayo. Yaho de zima ta liji. Le geta chotulun sa. Sa. Abatebes arkesa tele. Witness of Israel and the Amabe. Geta hoibel. Geta ho. Ibake, Ekis, Ikebanyam, Ikebany, Mintamir, Gubai, Legata, Kriamatas, Legata, Jotan, India again, Getaway, Mintamir, Yemintamir Nagar, Yemintamir, Anta Tivertale, Taya Lebiye, Afarishi, Amtichalo, Hatabarum, Legata, Jotan, Yeta, Lutta. Hallelujah. Alas fel lagi kiss libir yemisebir kiss balta tabeka gize yalta tabeka kiss wodante metwala. Ah. Aun zare wodizi bet yemetaw. Egziaber kale yifret. Yifret ye hare sretta amlak yalle balta alikata tme woregatul. Isi geta hoy belse. Geta hoy. Zariun minim aychilim. Zariun minim aychilim. Elelek zariun. Anta ki hulun tichilalle. Anta sretta amlak tichilalle biye. Lanta yigibay biyallo. Yigibay lanta yigibay. Yigibay biyallo. Yigibay biyallo. Ine. Ine. Kazi bola. Alikotam. አልቆጣ ሰይጣን ትዳርን በትሮ ልጆችን በትሮ ሀብትን በትሮ አንተ ሜዳ ላይ ሊያወጣ አላስፈላጊ ምንም በማታቆም እንግድ የሰዎች ሐሳብና ቅንብር ያለበት ጉዳይ የመጣ ክስ ነው። ቀኖ ሳይመጣ ጉዳይ ሁሉ አልቆ በዛሬ ቀን በኋላ አምልኮ መስገብን ወደ መስገብ ሰመልሽ ያለው ይችላል Yeah, pass what's happening tonight.
ይሄዳለሁ አንተም አትከፍንም ልጅ ወደ እጅ ገብቷል ይችላል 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 ጌታ ሆይ በርሲ ጌታ ሆይ የልጄ ነገር ሙሉ በሙሉ ስለመለስክ አመሰግናለሁ ከዚህ በኋላ እኔ ምን አሻግሬ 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 ራሴ ነኝ አንተ ራሴ ነህ ራሴ ነኝ እዚህ ጋር እሺ እዚህ አንተ እዚህ ዛሬ ዛሬ ከማን ጋር መጣህ እዚህ ቤት ብቻዬን ነው መጣሁት ብቻዬን ነው መጣሁ ብቻዬን ነው መጣሁ አህ ይርጋጭፍ አንተ ምን አለ ርጋጨፈ ስራይም ምኖራይም እዛ ነው እዛ ነው ያለው አህ አሁን እንደምን ታረጋው እሺ ከምሽቱ 11 ሰዓት ላይ 11 ሰዓት ከ40 ደቂቃ ላይ እሺ ያለቀ የሞት አዋጅ ነው ማያው እንከያዘልኝ እሺ በልጅ ላይ የሞታ የሞት መንፈስ መሰረት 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 አሻ የመጀመሪያ ልጅ ነች ታማለች ያማ ታማለች ደክማለች ቶሎ ድረስ ተፈውሳ ለጌታ ልልታ ይሰ ራስዋናት በዛሬ ቀን የሥራዊት ጌታ እግዚአብሔር ባይቀድም እሺ እዚህ ብዙ ጉባኤ ይታያለለ አንተ ጸልይ ሰዓት የጌታ መንፈስ መርቶ አንተን ባሳይ እሺ ዛሬ ባልጸልይ ኖሮ እሺ ነገ ጧት ለቅሶ አለ እኮ በቤቱ በዚህ ምሽት ነው ሞት መሰረት የምትባል ታማለች አላለኝ ታማነ ሆዳ ታማነ ገባ አንተን የምታቆም እንጂ እሴ ፎቶች እስተ ጌታ ሆይ ከዚህ በኋላ በኔ ቤት ሞት አይሆንም እቺስ እናቴ ናት የዋፈውሽ ያለ አሜን የዋፈውሽ ያለ አሜን አሁን ቶሎ ድረስ እሺ እሷ መሰረትን አጠጣት እሺ እንደ ወደ ቤት ገብቼ አይቻለሁ ጌታ አሳይቶኛል ጨለማ ፈረሰ አሜን ታሪክ ተቀየረ አሜን አንተ ከመዲ በቤት ቃል አውጥቻለሁ አሜን አሁን እንደኔ የምታደርገው የዛሬ ሳምንት እሺ በጣም ቆንጆ ምንም የማያማት ጤነኛ ሴት ይዘ እዚህ ቦታ እንገናኛለን አሜን ሂድ ይዛት ናቸው ለጌታ ልልታ ለጌታ
ጨብጨባ ጌታ ከፋር ጉዳ ያይተስ ፈቃዴ የኔማ ወሩን ደረሰ ተሰና ሲፈልሰ ጌታ ሆይ በልስ ኢባኬ ሁለት ጉዳይ አርግልኝ አንደኛ ነገር ካንተ አፈር ፈልጋለሁ ሁለተኛ ነገር ሁለት ሎተሪ ስጠኝ ሁለት ሎተሪ ስጠኝ ጎባይ ለጌታ ክብር ለልታ ደስ ያለው ጌታ እንዳንተ ባንተ እድሜና ባንተ ካንተ ያስራ ጀምሮ ሰዎች ሁሉ አልፎ ሄደዋል ሀፍታም ሆነዋል በጣም ሄደዋል ልክ አንተ ምንም በእጅስ ከማይኖር ድረስ ደሃ ሆነሃል ሁሉ ከእጅ ወጥቷል ደክመሃል አቅማታሃል ነገር ሁሉ ባዶ ሆነዋል ይሄ ደግሞ ሎተሪ አንተ በህይወትን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አምስት ሀያ ስድስት ሀያ ሰባት ሀያ ስምንት ሀያ ዘጠኝ ሰላሳ ሰላሳ አንድ ቆይ ነው የምልህ አንተ ሌላ ስራ አሰራም እንዴ ሰላሳ ሁለት ዓመት ሞክሬ አትቻለሁ ሎተሪ ኧረ ለጌታ ልምታ እጃችሁን ከፍ አድርጉልኝ እንዲህ ይሆናል ካላሰባችሁ ቦታ ያላሰባችሁ ነገር አሜን ካላሰብከው ነገር ያላሰብከው ነገር አሜን በኢየሱስ ወደ እጃችሁ ይገባል ይከፋል ምርኳችሁ ይመለሳል ይመለሳል ኃይላችሁ ይታደሳል ይታደሳል ታሪካችሁ ይቀየራል ይቀየራል እስኪ አንድ ነገር አይበላሽ ነገሬ አይበላሽ እስኪ ነገሬ አይበላሽ ነገሬ አይበላሽ እስኪ ነገሬ አይበላሽ ነገሬ አይበላሽ ለብዙዎቻችሁ ለረጅም ዓመት ያጣችሁ ጉዳይ ሁሉ ዛሬ ይመለሳል አሜን ታሪክ ተቀየረ አሜን ኃይል ይታደሳል አሜን ስም ተቀየረ አሜን ማነው አንሶ እጅ የሚያወዛው ሳልልታ ሃሌሉያ እዛ ምንድነው ማየው ለረጅም ዓመት የቆየ ቋጥሮ ዛሬ ሲፈታ አያለሁ አሜን እሺ አው ቶሎ ብለሽ ነይ እስቲ አው አው ያ ቡግ አው ቶሎ ነይ ነይ ቶሎ ብለሽ አሳለ ፈታ አንቺ አዋሳነሽ አዋሳነሽ ሰላም በስቲ ጌታ ሆይ በስቲ ጌታ ሆይ የቤታችን ቋጥሮ የቤታችን አሁን ገና ገብተሽ ነው ዛሬ ቆምሽ ትንሽ ቆይተሻል እሺ ጌታ ሆይ እቺ እናት ናይስቲማ እሺ ጌታ ሆይ አንቺ መስከረም ነሽ መስከረም እሺ ከዚህ በኋላ በስቲ ነገሬ ይቀየራል ምርኮ ይመለሳል ዛሬ ይቀበላለሁ አዲስ አበባ ላይ የራሴ ቤት አዲስ አበባ ላይ አገልግሎቴን በትልቅ ጸጋ እጀምራለሁ ከዚህ በኋላ ጠብቅ እዚህ ጋር ናይ ቶሎ ብለሽ በጉቦ ቤተሽና ንብረትሽን ህይወትሽን የት ነው ቤተሽ አንቺ የት ነው ቤተሽ አሁን ልጅ ፈልጋችሁ ነው ለይትሽ አው የት ነው ያለው ይሄ ልጅ አሁን ልጄ ነው የት ነው ያለው አዋሳ ነው አዋሳ ነው ያለው አው አንቺ ድሃሙን አትፈልግም አይደለም ድሃሙን አትፈልግም ድሃሙን አትፈልግም አልፈልግም ንብረትሽ ወደ እጅሽ መለስ ያን አላስፈላጊ ወንጀሎችን አያለሁ ከዚህ ጋር በተያያዘ የሰማሽ ነው ገንዘብሽ ነገርሽ ሁሉ ተይዟል አራጣ ብድር ነው ማያው ለክ ነኝ የተያዘ ጉዳይ አሁን ሁሉ ከእጅሽ ልወጣ ጨርፏል ከዛሬ ጀምሮ በሚቆጠር በ11 ቀን ውስጥ አሜን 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 የ30 ዓመት ጥያቄ በ30 ሰከንድ ሃሌሉያ እግዚአብሔር ሆይ እግዚአብሔር ሆይ
رسال فلقه موت الفلقه موت الفلقه كساوز افريكا كاوز افريكا موت ساوز افريكا من عليش وني وندمي عليه اواج قلبي ترى لغيتا لغيتا للتاجوت Hallelujah. Can not was Yaman Natu Mas and I Bellaship and Anyatu Old Dalach in Natu Gutsbero? Is it Benyamit? Is it wonderful for Thorns? Tonobe. A Batik Ziaberoi. Begit have a Jesusim. Besouth Africa. Yan Lega watch. Amen. So Yan Lega watch today. Get Yazo can Catarom. But David lay. Man of the mission. David. Someone died wrong? سمو مانو دابت لغيتا كبراتا متو اواج تغلبت امين چلما تنسا امين موتا ايهونم ايون سلام يهونان امين انچم تيجاله تيايزاچو لغيتا كبر للتا Hallelujah. Sinti lizalash. Sinti lizalash. Asrant. Kanega Asrant. Macharasha. Ayiza South Africa. South Africa. Sostad. Sost wandumna and set. Echi. Kansagaratta. Echi. Lik tuwaldalech. Amen. Awun agabtalech. Agabtalech. Koytalis betdar. كزارة جمرو لا تياجي تغلج مركوش تملس تاركس تغير كله يامار يهونا إيهو بيسو مونلش يانچو قده كله عدس هو ده يمتا يقده يمتا يمركو بانچي يهوت هونه إسا كالش لغي تاكبر سي እግዚአብሔር ሆይ ከዛሬ ጀምሮ ደምን ቀየርኩ አሜን ልቢያ ማል አዎ አባት እግዚአብሔር ሆይ አባት እግዚአብሔር ሆይ አባት እግዚአብሔር ሆይ በጌታ ፍቶኝና መናገረው ይሄን እጅ ሳውጣ አድስ ልብስ ገጠም አሜን ሃሌሉያ የታለ ጌታ ክብር እስቲ Yeah.
Hallelujah. Now, Kaasram Mr. Kendi Bohala. In Kwan Libulia Moidelem. Milikitikale, Alegeta, Addisata Alegeta. Mala Juda Gila. Kuma Elegeta Kimiametal. Metal, look at us. Hallelujah. Gubetu Alasayan, Wogabo Alasayan. Yamamo Libin Aw Yale Delem. Yokosho Libayo. It just like it has a Addiska Yerkwale. Eh, Kuba Eke Malako Bevit, Yetimaki Bertie Gepte, Nusu Yahis Anlich, Lipikatas attack. Man, no, look at her, let's touch. Hallelujah. In the Yachi Balabetis, Kizibit Anton Adinche Bisseli Noro Balabetis, Metoda Yachi Balabeti, Atomotum Nebbere. Atomotum Nebbere. Make it as. You motor two. Atomotum Nebbere. Aundina Mutono, Naziga. Lijoche. And who let me? Sostibel. Arat Lijochalo. Aun so motor leche. And one kegabita befit, keso befit. Kelam Sandy Birkin. And one casino on the head. How it's in the most hostile that you let my then? I'm dinner metarago. Is it getaway? Get net. It's in it. Aha. I'm so young metal. It's so young metal. Salama Yemelis, Tarigua Yikayer. I'm with them simming. And there is some Bahaman Noro. Chino Salamotach. Lila Mystica Magava. Yemajan Mario Mistin Bagava. Yes, I'm alone. Silk out. Tolerance. Tolo da wuli lesi Tolo ben 09 Tolo ben 09 73 80 07 Leketa manno kibre miyamata asti Hallelujah Yemanno Da wuli lati Tolo ben Leketa Kibri kapo lesi geta kibri kapo Hallelujah. Is it just so I don't know? Beg it after the Yenam Nagro, eat drama, the Lema, or the Aura, the Lem. It's so you don't let you on. I'm in Dinamitono. Yamata, in Dinamitono, Simon, and Anton. Who let this so? So, say Arat Lijochi, sit this statue, Neges a horn. Yes, I say, the Matuta, you are. Hey, Negeta, come on. Get us a Tonya. Get net before was handed. If I was had. If I was had. Tarakun, you can get along. Nuko, you melasal. I know you can fatalo. Wongel, Tagale Glalem. Tara Botale, I think I met them. Look at us, Yano. Hallelujah. Amen. Yemistrach. Menta mengela yoko macho kotu sanoch. Millihun yetiligwa mitlu sabwech. Ine zare mata indi biyona minna gerao. Woy ziguba elay. Woy zare mata bera elay. Geta gzebe lepizo chachu ye maya shaman neger yasa yachwan. Amen. Mina ine sara indem misera.
كما قال اندمتو ما انن اندمتاغي يتي اندمتي هيد سرا من اندونه صقا من اندونه ازياب انت نجم ياسايحال امين ارا ياسايحال ياسايهنا اجنا وزا وزنا مرجم ايسرام وركم ايسرام قل ما ايسرام قل ما ايسرام